ይሄ ምንድን ነው? ቡዲንግ ጣፋጭ ቡዳ። ምን ነው እንደ ያለብኝ እኔ ቡዳ ምበላ እንዴ? ምን ነው እንደ ያለብኝ እንዴ? አሁን ጠገብኩት፣ ተነስቼ ሰግዳለሁ። ዛሬ አንተ ጋር የምናፈጥረው እኛ ጋር እንዴት ሰይድ ጠርቶን ነው እኮ እናንተ ጋር ነው የምናፈጥረው። አረ ሰይድ አብዲ አይዋ ልጆቹ ምን ነው ቀሩ? ልጆቹስ ቀሩ? ምን ነው ስካውን ደስ አዛን እኮ ሊበቃ አንድ ደቂቃ ነገር ነው። በቃ አዘኑ እንዴ? አዛን ወጣ አዛን? አዎ ቀሩ። ምን ነው ልጆቹ? በቃ ልጆቹ አልፈልጉም። አንተ ዝም ብሎ እንደዛ አትጫነ። በቃ ደወል ካልልም አይፈልጉም ካሉስ? ሴቶቹ ጥራቸው። ምን ነው አንተ እንደዚህ ሆንክ? ልጆቹ እንዳይመጡ በቃ እኔ ምን አረኩት? ቶሎ በል ሴቶቹ ጥራቸው። ሴቶቹ ጥራቸው። ሱመያ የለ በያቸው፣ ሳምቡሳም ደርሷል።
የላ ወንዶች አቅርቡ ባያቸው ሁሉ ነገር ደርሷል። ሳይ ህያ ተነሱ፣ እኛ በሳሰን ጨርሰናል። እናንተ አቅርቡ። የላ ተነሱ። ደረሰ? እሺ በቃ ደረሰ። ምግብ ደርሷል። ከራስ ነው ያቀርባል። አንተ ሁሌ ምንድን ነው? ሁሌ ነው የማቀርበው። አያ እኔ ቁርአን ይቀራ። አንተ ስልክ ነው ጎረጎረው። ተነስና አንተ አቀራርበው። ሁሌ ነው ምንድን ነው? ሁሌ ነው የምትቀራ አንተ። እና ረመዳን ቁርአን ተቀራ ካልተጠቀምክበት ምን ጾምከው? ምን አይነት ነው? በቃ እሷ ናት ስማ። እኔ ያቀርባለሁ ስለምግቡ። እሱ ሁሌም እንደቀራው ነው። በቃ መጨቃጨቁን ትታችሁ ብታቀርቡ ይሻላችኋል። እኔ አቀርብ ጠብቅ ከላስ ሌላ ነው ቾዝ ነው። አዛን እንዴ? ሱመያ ሱመያ፣ አዛን አለ እንዴ? ሳይዲስ ያልነበረ እንዴ? የት ነው ሊሰግድ? መስጊድ ነው ማለት። ትንሽ ቀረዋል አላለም? ገና አዛኔ፣ ገና ትንሽ ቀረዋል አላለም? አዛን ሲወጣ ንገረኝ። ሮስ ሱመያ ሱመያ፣ አዛን ብሏል። አዎ አዛን ብሏል። እንዲ መጀመሪያ ነው ገና አይደለም? ሩቅያ ናይ አዛን ብሏል። መጀመሪያ ትምህርት ብይ። መጀመሪያ ትምህርት ከበላው ሆዱ ዘስመስ። አዎ አሁን መጥቶ ምን አገባው? አሁን ስለ እኔ ሲግደና ምን አገባው? ሲሆን አሁን ብላ ብላ አፍጥሮ ልጆቹ ለምን ቀርቡ? ጠርሻቸው ነበር። ለምን እንደቀርቡ እነሱ እኔ ከአንተ ጋር አልጠራም። የራሳችሁ ጉዳይ። ምንድን ነው አንተ ሁሌም ሰው ትጠራለህ? ምንድን ነው ሳይ ከንተ ህፃን ልጅ ያትወርባል። ሰው የማስፈጠሩ ጥቅም ስለማታውቅ ነው። ምንም ጥቅም የለም። እኛ መጀመሪያ ሰው በልቶ ከጠገበ በኋላ ነው ሰው ማጥራት የሚገባ እንጂ እሱ ገና አዛን ሳይል ሰውን ይጠራል። ሌላ የቀራ ነገር አለ? አዎ አለ። ጠገብክ እንዴ? በቃ አሁን አልጠገብኩም። ሌላ ከቀራ አልጠገብኩም። ጣፋጭ አለ፣ እሺ እናመጣለን። አዎ ብላ። እሺ ጨምረህ ብላ። እሱን እበላለሁ። መጀመሪያ ይሄን ብላ። ያ በእውነት እሱ ነው የምንበላ። ይሄንን ጠገብኩ፣ ያኛ አልጠገብኩም። ይሄ ምንድን ነው? ቡዲንግ ጣፋጭ። ቡዳ ቡዳ፣ ምን ነው እዳ አለብኝ እኔ? ቡዳ የምበላ እንዴ? ምን ነው እዳ አለብኝ እንዴ? አያብዲ ቡዳ አይደለም ያሉት ቡዲንግ ነው ያሉት። አማርኛ አለማወቅ ነው ብቻ። ስሙ ምን እንደሆነ እንጃ። እኔም እየበላሁ ነው ዝም ብዬ። እኔ በጾም ረመዳን እኔ እናንተ ቡዳ ከበላችሁ እኔ ዝም ብዬ ቡዳ እበላለሁ እንዴ? ኧረ አይበላም እንዴ።
ምንድነው? ዝም ብላ ሄ ጣፋጭ ነው አረብ ቡዲንግ ሲባል ሰምቼ ነው። ይሄ ከረም ከረሜላ ነው ብላ አሁን ቅድም እንደ ቡዳ ነው አላችሁ፣ አሁን ወደ ከረሜላ ቀየራችሁ። ምን ነው እናንተ? እኔማ ትልቅ ልጅ ነኝ፣ ከረሜላ ህፃን ልጅ ነው የሚበለው። እናንተ ንግግራችሁን ራሱ እንደዛ ተጨማለቃችሁ። ምንድን ነው እዳ አለብኝ? አይ አብዲ፣ አንዴ ከረሜላ አንዴ ቡዳ አለው። ግን ዛሬ ልጆቹ ለምን ቀሩ? አረ ልጆቹን ልጆቹን አትበል እባክህ፣ እኛ ራሱ ከበላን ይበቃል። አረ ተው አንተ ልጅ እንደዚህ አትሁን። ትሰማኛለህ? ግን አንተ ሰውን የማብላት የማስፈጠርን ትርጉም ብታቅ ኖሮ እንደዚህ አትልም። አንድ ሰው ካስፈጠርክ የግማሽ ቀን እንደ ጾምክ ነው የሚቆጠርለት። ሁለት ሰው ካስፈጠርክም ደግሞ ልክ እንደዛው ማለት ነው። ሀጅሩን የምታገኘውን ሰዎችን በማስፈጠር ገባህ? ብዙ ሀጅር ነው የምታገኘው። እስኪ ንገሩስ፣ የሰው ማስፈጠርን ትርጉም አያውቅም መሰለኝ። አዎ እንደዛ ነው። ወንድሜ ያለው ነገር ሁለት ነው። አሁን ሁለት መልክ አለ። አንዱ ለምስኪን ብሰጥ ጥሩ አጅር ታገኛለ ማለት ነው። አጅር ታገኛለ። ረመዳን ጊዜ አጅሪ በጣም በጣም አጅሪ እንትን አለ። ዝም ብለህ ነው ደግሞ አንተ ታወራለህ። እሱ ቆሞ አሲሩ ይጠጣል። እስካሁን መግሪብ እንኳን አልሰገደም። በዛ ሰው መስገድ አለበት። እስካሁን አልሰገደም እሱ አይሰማም። ሀጅር ታገኛለህ። ሰዎች እናስፈጥር ስለው ምንም እንትን አይልም። አይምጡ ነው ሁሌ የሚለው። ይሰማል። ንገረው አንተ። በጣም ይገርም። ከላስ እሺ፣ አሁን ተነስቼ እሰግዳለሁ። አሁን ጠገብኩት፣ ተነስቼ እሰግዳለሁ። ለካ ሁሉም ሰው ሰውን እኔ ጋፍጥር የሚባለው ነግርዬ እንደዛ ነው። እኔ ፋራ ሆኜ ነው። አንድ ሰው ካፈጠርኩ ግማሽ ቀን፣ ሁለት ሰው ካፈጠርኩ ሁለት ቀን፣ አንድ ቀን ማለት ነው። አራት ካው ካፈጠርኩ የሁለት ቀን። እስካሁን ፋራ ሆኜ ነው እንጂ ብዙ ሰው ሰብስቤ ለምን እኔ ያለ ጾም ለምን አይሆንም? እየበላ ለምን አይሆንም? ቀን ሙሉ ማለት ነው። ሰዎቹን አስፈጥሬ ለምን ያለ ጾም አይሆን? አስደከመ። ከነገ ጀምሮ ሰብስቤ አመጣለሁ እንጂ። ወይኔ ጭንቅላቴ፣ ይሄንን ያክል ቀን ሙሉ ፈራ ሆኜ ነው አልኩ። ሰዎቹን አስፈጥሬ እኔ እንደማብላ ከነገ እና ያለ አስተግፍርላ። ይቅርታ፣ ዛሬ ማለት ነው ሰዋብ እንፈልጋለን። ስለዚህ እኛ ጋር ነው የምንፈጥራችሁ ሁላችሁ ማለት ነው። ሰዋብ ስለምንፈልግ እኔ ማለት ነው ለእኔ ብላችሁ እኛ ጋር ትፈጥራላችሁ ዛሬ። አንተ ጋር ነው የምታፈጥረው? አዎ። ባለፈው ሰይድ ነው አጠፋው እንጂ እኔ አይደለም። አሁን ምንም ችግር የለም። ሁላችሁም ሌላችሁ የእናንተ ጓደኞች ካለ ጥሩና ሁሉንም ልጆች ጥሩና እኔ ጋር ነው የምታፈጥረው። እኔ ጋር? አንተ ጋር? አዎ አንተ ጋር። እሺ እንመጣለን። በቃ ችግር የለውም። ልጆቹ ካሉ ግን ሁሉም ምንም ችግር የለም። በቃ እሺ እንጠራለን። እንመጣለን አሉ ጓደኞቻችን። በቃ ጥሩ ሰላም አለይኩም።
አብዲ ዛሬ ታለ ከኛ ያኮ ዛሬ አላፈጠረም። አፈጠራችሁ እናንተ? አማ እዛ ክፍል ሴቶች ተሰብስበን አፈጠረም። አሁን ራሱ ላይየቱም ከእናንተ ጋር አፈጠረም እንዴ? አረ እዚህ እንዴ ላይየቱም ዛጣሁት። ቁርአን እየቀራው ነው። ምን ሆነኛል ነው? ምን ሆነኛል ነው? ሳታፈጠር ነው እንደ ቁርአን የምትቀራው? አፍጥራል የትበላክ ከማገበላ? አራል በላም ብዙ ሰው ጠርቼ ዛሬ አስፈጥራለሁ። ብዙ ሰው ጠርቼ አስፈጠርኩት። ስለዚህ ባልበላም ችግር የለም። ልክ አንዴ እንታል እንዳልክ ነው። አንተ ሳትበላም ምንም ችግር የለም አንተ ስላልክ ነው። በቃ እንደዛ አረከኩ እንጂ እና ታዲያ ሰዎች አበላው ብለን ምግብ ታቆማለን? አንተ እኮ ሀጅሩን የምታገኘው እኮ ሰው አስፈጠረ፣ አንተም ጾመ ማፍጠር አለብህ እንጂ ሰው አስፈጠርክና ሰው አበላክና አትጾም ማለት እኮ አይደለም። አንተ አትብላ ማለት እኮ አይደለም። ያልኩህ እንዴት ነው ያሰብኩት? አጅሪ ፍለጋ ነው እኔ ቁርአን ቀራሁ እንጂ ለሌላ ነገር አይደለም። ብዙ ሰው ስላፈጠርኩት ደግሞ እኔ አሁን ከእንግዲህ በኋላ ምንም ችግር የለም። እስከ ሳምንቱ ያለ ጾሙ ቁጭ ማለት እችላለሁ። ለምን አንተ እንዳልክ ማለት ነው። ሁለት ሰው ካፈጠርኩት እንደ አንድ ቀን ይቆጥራል ስላልክ በቃ ልክ እንደ እንዳልክ ነው። ወይ አብዲ በወደጣ ነገር አሬ እኮ እዛ ጋር ነገርኩ፣ ሀጅሩን የነገርኩ አንድ ሰው ካስፈጠርክ ግማሽ ቀን ጾም ይቆጠርላል። ተጨማሪ ሀጅር ነው የምታገኘው እኮ አንተ። አንተም ጾመ አንተም ራስን በልተ ሰዎች ስታበላና ስታስፈጠር ተጨማሪ ሀጅር ታገኛለን እንጂ አልኩት እኮ እነሱ ስላስፈጠርክ እነሱ ስላበላክ አንተ መጾም የለብክም አልተባልክም። ግዴታ አንተ መጾም አለብህ። በጣም ነው ገርሙ። በላውን ተነስና እራትን ብላና ስገድ። ሳታፈጥር እስካሁን ትገርማለህ። ወይኔ ወይም ጨርሷል። እንደዛ አትብልክ መጀመሪያ